እሺ፣ በቅድሚያ ሁላችሁንም አመሰግናለሁ። ከሁሉም በላይ ግን ምዕራባውያን ሲሟርቱብን፣ ብዙዎቹ ሲናገሩ ኢትዮጵያ ፈርሳለች፣ አዲስ አበባ ተከቧል ሲሉ ያንን ሁሉ በመታደግ በግንባር እዛ እየተዋደቁ እኛን ላዳኑ ላቆሙ ከጦር ኃይሎች ጠቅላይ አዛዥ እስከ እያንዳንዱ መከላከያ ያሉትን ምስጋና አክብሮትና አድናቆትን ለማቅረብ እፈልጋለሁ። ከዚያ ቀደም ስል የተናገሩት ዋና ዋና ፖይንቶችን አንስተዋል። የእኔ ፖይንት ትኩረቱ በዋናነት በዚህ በጸጥታ አካላት ላይ ነው። በተለይም ይህ መደበኛ አደረጃጀትን እንዴት መደበኛ ማድረግ ይቻላል፣ ሁለተኛ ደግሞ በቋሚነት ከሴኪሪቲ ሴክተር ጋር እንዴት አድርገን አብሮ መስራት ይቻላል። እነዚህ የሚሉ ሁለቱ ፖይንቶች ናቸው። ይህ መደበኛውን መደበኛ ለማድረግ በዋናነት እያንዳንዱ ኢትዮጵያዊ ዜጋ ቀደም ሲል ክቡራን ሚኒስትሮቻችንም ተናግረዋል፣ ተሳታፊ የነበሩ ዛሬ ግን ራሳችንን በሚገባ ቆም ብለን የት ነን? አውዳችን ምንድን ነው? አውዳችን ስፐንሰር እንዳለው ጥርስ በገባች ሀገር ኢትዮጵያ ውስጥ ነን። ጥርስ በገባች ሀገር ምዕራባውያን በተለይ ለምን እንደዛ እንዳደረጉ ሁላችን የምናውቀው ስለሆነ እሱም መድገሙ አስፈላጊ አይደለም። ግን እያንዳንዱ ሰው ከዚህ የተነሳ በጦርነት ውስጥ እንዳለን፣ ጦርነቱን መዋጋት ብቻ ሳይሆን በትምህርት ተቋማት ውስጥ፣ በጤና፣ በሰርቪሶቹ፣ በሁሉም ቦታ ሁለገብ በሆነ ጦርነት ውስጥ እንዳለን አስቀድሞ መገንዘብ፣ ይህ ኢንትራስትራክቸር የምንለው ከኢንፍራስትራክቸር በጣም የሚበልጥ ኢንትራስትራክቸር፣ እንደ መንፈሳዊ ግንኙነት፣ እንደ ቴሌፓቲክ የሆነ ወይም ቢትዊን ኢንተራክሽን ቢትዊን ፒርስ ብለን የምንለው ይህ ኢንትራስትራክቸር በጣም መጠናከር ስላለበት በህዝቦች መካከል ያለው የስነ ልቦና አንድነት መጠናከር አለበት። ያንን ይህ መደበኛውን መደበኛ ለማድረግ ሁለተኛው በየቦታው ልዩ ኃይሎች አሉ፣ በየቦታው ሚሊሻዎች አሉ። እነዚህ ይህ መደበኛ ሆነው የነበሩት ዛሬ በችግራችን ጊዜ ደርሶልናል። ሌላ ጊዜ ግን በጣም ቋሚ እንዲሆኑ የአካባቢ ሴኪሪቲ ወይም የአካባቢ ደህንነት ኮሚቲ ተብለው ወይም ደግሞ ከህዝባዊ ሰራዊት ጋር ቢቀላቀሉ ቢደራጁ በዋናነት የኢትዮጵያን ኃይል ስለሚያጠናክር ኢትዮጵያ በ1909ም ገና ራሱን አልቻለችም ተብሏል። ዛሬ በ2014ም እንግዲህ መድገም ያለብኝ ታሪክን ከዚያ በቋሚነት እንዴት አድርገን ነው መነጋገር የምንችለው መተጋገዝ የምንችለው በምለው ላይ በጣም መሰረታዊ ጥያቄ ስለተነሳ፣ አንደኛ ሁላችንም በሞራልም በማቴሪያልም መከላከያዎችን መርዳት፣ ሁለተኛ የዘማች ቤተሰቦችን መንከባከብ እንደ አቅማችን ሁላችንም ከአካባቢያችን ጀምሮ ያሉትን፣ ሶስተኛ በየዓመቱ የሚከበረውን የመከላከያ ቀን ብሔራዊ በዓል ማድረግ ሬኮግኒሽን ስለሆነ መከላከያ ሲባል ቲፒኤልኤፍ መከላከያን ሲያጠፋ ኢትዮጵያን በክፍል ማጥፋት ነውና የኢትዮጵያ ቀን ተብሎ የመከላከያ ቀን በብሔራዊ ደረጃ እንዲከበር ማድረግ፣ አራተኛ ሲቪል ሚሊተሪ ሪሌሽን በተመለከተ ሲቪልና ሚሊተሪ ግንኙነት ምን መምሰል አለበት? ይህን በተመለከተ እኔ በሚመራው ድርጅት በሰላምና ደህንነት ጥናት ተቋም አዲስ አበባ ዩኒቨርሲቲ ሪሰርቾች ይካሄዳሉ። በቂ አይደለም። ከዲፌንስ ኮሌጅ ጋር እየሰራ ነው፣ እሱም በቂ አይደለም። ከፒስ ኪፒንግ ጋር ወይም ከሰላም አስከባሪ እየሰራ ነው፣ እሱም በቂ አይደለም። በመንግስት ደረጃ ታይቶ እንዲሁም ኢንስቲትዩሽን ሲቪል ሚሊተሪ ሪሌሽንሽፕ በተመለከተ ሁሌ የማያቋርጥ ምርምር፣ ምክንያቱም እያንዳንዱ ውሳኔ በእውቀት የተመራ እውቀት መር አመራር እንዲኖረው ያ እንዲጠናከር ማዕከል ቢፈጠርለት የሚል ሀሳብ አለ። በመጨረሻም እና በዋናነት ቀደም ሲል ክቡራን ሚኒስትሮቻችን እና ውድ ወንድሜ እዚህ በአጠገቤ ዶክተር ታምራት እንደተናገረው በተለይ ታሪክን ወደ ኋላ መለስ ብለን ከታሪክ ካልተማርን እንደገና የመድገን ፖስቢሊቲ አለ። ስለዚህ ከዛ እርግማን ነፃ ለመውጣት መከራው ስደርስብን ከመሯሯጥ ይልቅ ናሽናል ሰርቪስ ብሔራዊ አገልግሎትን በኢትዮጵያ ተቋማዊ ማድረግ ኢንስቲትዩሽናል ማድረግ ይህ ህንድ አለ፣ ቻይና ውስጥ አለ፣ አሜሪካ ውስጥም አለ፣ እንግሊዝም አለ፣ እስራኤልም አለ። እያንዳንዳቸውን ለኩርሳችን ለስራችን ስንል የጎበኘናቸው ያየናቸው አሰራራቸው ምን እንደሚመስል እያንዳንዱ ወጣት ወደ ዩኒቨርሲቲ ከመግባቱ በፊት ወደ ስራ ከመግባቱ በፊት ራይት ኦፍ ፓሴጅ RITE ራይት ኦፍ ፓሴጅ ብለን የምንለው ወደ ሰውነት ብቃት ወደ ኃላፊነት ብቃት ለመድረስ የመጀመሪያው ናሽናል ሰርቪስን ማለፍ ስላለበት ይሄ በብሔራዊ ደረጃ ራሱን የቻለ በሚሊተሪ ውስጥ የሚመራ ነገር ግን በቋሚነት ኢትዮጵያ የኢትዮጵያን ህልውናን ለመጠበቅና እድገትን ማዝለቅ የሚቻለው ይህ
ተቋም ትጠናከር ነው። ያኔ ነው እኛም የሰላም ግንባታ ዘላቂ ሰላም ግንባታ ዘላቂ እድገት ብለን የምንለው ራሳችንን መከላከል ስንችል ነውና ያ በተግባር መታየት ያለበት ብዬ አስባለሁ። እነዚህን ማለት ፈለኩኝ።